በባንክ ስራ ረቂቅ አዋጅ ላይ የተደነገገው የሀገር ውስጥ ባንኮች ውህደት ጉዳይ ህግ ስርዓትን ለማስቀመጥ ታስቦ የተዘጋጀ እንጂ የፖሊሲ ውሳኔ አይደለም ተብሏል። ረቂቅ አዋጁ ዛሬ በህዝብ እንደራሴዎች ምክር ቤት የህዝብ ይፋዊ ውይይት ሲደረግበት የተለያዩ ባንኮች ኃላፊዎች ላነሷቸው ጥያቄዎች የኢትዮጵያ ብሔራዊ ባንክ ማብራሪያ ሰጥቷል። ያሬድ ንጉሴ። የኢትዮጵያ ብሔራዊ ባንክ ኃላፊዎች የህዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢዎች በተገኙበት ዛሬ ከባንክና ከሌሎች ተቋማት ኃላፊዎች ጋር በባንክ ስራ ረቂቅ አዋጅ ላይ ተወያይተዋል። በረቂቅ አዋጁ በርካታና ከዚህ ቀደም በነበረው የብሔራዊ ባንክ ማቋቋሚያ አዋጅ ላይ ያልተካተቱ አንቀጾች መካተታቸው የተጠቀሰ ሲሆን ከነዚህ ውስጥም የባንኮች ውህደት ጉዳይ በዚህ ውይይት ላይ ተነስተው ነበር። በረቂቅ አዋጁ ሁለት ወይም ከዚያ በላይ ባንኮች በፈቃደኝነት ወይም በህግ አስገዳጅነት በመዋሃድ ከመካከላቸው አንድ ወይም ከአንድ በላይ ባንኮች ህልውናቸው ከስሞ አዲስ ባንክ የሚቋቋምበት ሂደት ውህደት እንደሆነ ተጠቅሶ ተደንግጓል። በውይይቱ ከተሳተፉ ባንኮች መካከል የገዳ ባንክ የህግ ክፍል ኃላፊ ሙለታ ደበል ይህ የተደነገገበትን አንቀጽ አንስተው ለብሔራዊ ባንክ ኃላፊዎች ጥያቄ አቀርበዋል። 32 ባንክ በስቷልና ቁጥራቸውን እንቀነሳለን የሚል በየንትኑ ከሚመለከታቸው አካላት የሚሰጡ ማብራሪያዎችና አሁንም በህጉ ወደዛው የሚወስደን በተለይ ስታቲቶሪ መርጀር እንደሚኖር ሲገለጽ ምንድነው እንደ ስጋት የታየው? ባንኮቹ ራሳቸውን እንዲያበቁ ማድረግ እየተቻለ ግዴታ ተዋሃዳላችሁ የሚል አይነት መስመር ማስቀመጡ አስፈላጊ ነው ወይ? ኢንተርምስ ኦፍ ሪተርን ኦን አሴት አይታየም ወይ? የኢትዮጵያ ብሔራዊ ባንክ ገዢው ማሞምረቱን በመላሻቸው ይህ በረቂቅ አዋጁ ላይ የተጠቀሰው የውህደት ጉዳይ የህግ ስርዓትን ለማስቀመጥ ታስቦ የተዘጋጀ ነው ብሏል። ውህደትን በተመለከተ የተነሳውም ጥያቄ በዚህ መንፈስ መታየት መቻል አለበት። ይሄ የባንክ ስራ አዋጅ ያስቀመጠው አሰራር ነው እንጂ ውሳኔን አይደለም። የፖሊሲ ውሳኔና የፖሊሲ ቾይዝን አይደለም። ነገ ባንኮችን በተመለከተ ብሔራዊ ባንክ እንኳን ምንም ባይል ሁለት ሶስት ባንኮች ተነስተው በመካከላችን ውህደት እናደርጋለን ቢሉ የምናስተናግድበት የህግ ስርዓት ሊኖረን ይገባል። ይሄ አዋጅ የሚለው ምንድነው? በዚህ መልኩ ነው የምናስተናግደው ነው እንጂ የሚል ይሄ መደረግ አለበት አይልም። የብሔራዊ ባንክ ገዢው አክለውም በአውሮፓ ችግር የገጠመው ባንክ ልምድ ጠቅሰው ከሌሎች ባንኮች ጋር ስለመዋሃዱ አንስተዋል። አንዳንድ ባንኮች ለምሳሌ ቀውስ ያጋጥማቸዋል፣ አይተናል በቅርብ ጊዜ። ለምሳሌ አውሮፓ ውስጥ የታወቀው ባንክ ክሬዲት ሱዝ የሚባል ባንክ ችግር ገጠመው። ስለዚህ ይህም ባንክ ከሌላ ቀውስ ለመከላከል ተብሎ ሌላ የስዊትዘርላንድ ባንክ ጋር እንዲዋሃድ ተደረገ፣ በቀውስ ምክንያት ማለት ነው። ስለዚህ ባንኮቹ የሚዋሃዱበት መንገድ እና አካሄድ ብዙ ነው። ይህ በረቂቅ አዋጅ በዓለም አቀፍ ደረጃ ያሉ የማዕከላዊ ባንኮች ልምድ ተወስዶበትና ለአንድ ዓመት በስፋት ተጠንቶ የተዘጋጀ መሆኑን የጠቀሱት የባንኩ ገዢ በዚህ ዓለም አቀፍ ልምድ መሰረትም አንድ የማዕከላዊ ባንክ ዓላማው ግልጽ ነው ወይ ከሚለው መስፈርት አንስቶ ተቋማዊና የውሳኔ ሰጪዎቹ ተአማኒነት ከግምት ውስጥ እንደሚገባ አብራርተዋል። ሌላው በዚህ ውይይት ወቅት የተነሳውና ከባንኩ ገዢ ምላሽ የተሰጠበት ነጥብ ደግሞ ከውጭ ባንኮች ወደ አገር ውስጥ መግባት ጋር የተያያዘው ነው። የውጭ ኢንቨስተርስ በፋይናንስ ተቋማት ላይ እንዲገቡ ሲደረግ ስጋትም ነው እድልም። ስጋታችን ከምንመነጨው እኛ ኮምፒታንት ሆነን ምናልባት የናሽናል ባንክ እንግዲህ መቆጣጠርን ብቻ ሳይሆን የማጠናከርን ያሉን ፋይናንስ ተቋማት ባንኮች ምን ያህል የውጭውን የሚመጣባቸውን ምናልባት በተለያየ መንገድ ሊመጣ የሚችል ተጽዕኖን ተቋቁመው ተወዳድረው ከነሱ እኩል መስራት የሚችሉበትን አቅም በደንብ መፈተሽና ማጠናከር ይጠይቃልና ይሄ ከቁጥጥር ባለፈ እንዴት ነው የምናጠናክራቸው? ማሞ ምረቱ ለዚህ ጥያቄ በሰጡት ምላሽ የውጭ ባንኮች ወደ ኢትዮጵያ እንዲገቡ የተፈቀደው የሀገር ውስጥ ባንኮች ከውጭ ባንኮች ልምድ እንዲቀስሙና ተወዳዳሪ እንዲሆኑ ለማስቻል ነው ብለዋል። ክፍት ሆነ ማለት ደግሞ ዲሬጉሌት ተደረገ ማለት ደግሞ አይደለም። ክፍት መደረግ ማለት ተጨማሪ ተዋናዮችን መጋበዝ ማለት ሲሆን፣ ዲሬጉሌት ማድረግን ከቁጥጥር ነፃ ማድረግ ነው። እኛ ከቁጥጥር ነፃ እናደርጋቸው እያልን አይደለም። ሬጉሌት አድርገን ሴክተሩን ግን ክፍት እናደርጓለን። የሬጉሌሽን እና የኦፕኒንግ አፕ ጥምር ነው ማለት። ዲሬጉሌሽን እና ኦፕኒንግ አፕ መምታታት የለበትም። ስለዚህ ብሔራዊ ባንክ ባለው የቁጥጥር ስልጣን እና የቁጥጥር አቅም መሰረት የባንክ ዘርፉን ከፍተን ከባንክ ዘርፉ ውድድር የተሻለ ተጠቃሚ ሁነን
ግን ይሄ ተጠቃሚነት የሚረጋገጠው በአጠቃላይ የፋይናንስ ስርዓቱ ጤናማ በሆነ መልኩ በሚሄድበት አውድ እንደሆነ መረዳት ያስፈልጋል። ይህ የባንክ ስራ ረቂቃዎች ባለፈው አመት ሰኔ ወር ላይ ለህዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ ተመርቶ የነበረ ሲሆን በዚህ ሳምንትም ቋሚ ኮሚቴው የብሔራዊ ባንክ ከፍተኛ የስራ ኃላፊዎች በተገኙበት ያስረጂ መድረክ ማካሄዱ ይታወሳል።